መንፈስ ቅዱስ አህዶ አምላክ አሜን። የአብርሃም ይስሐቅ ያዕቆብ አምላክ ፈቃዱ ሆኖ በቸርነትህ እጅ ጊዜ ናሳ ስለሰጠህ ስምህ የተመሰገነ ይሁን። እመቤታችን ለሪት አምላክ ምልጃና ትምህርትሽ አይለየን። ቅዱሳን መላእክት እናንተ ጥበቃ ቅዱሳን አባቶቻችን ለተበረከት ከኛ ጋር ይሁን። ሰላም ውድ የአገሬ ልጆች፣ በተለያየ ቦታ ሆናችሁ ድምፅ የምታደምጡ በሙሉ ሁላችሁንም በሉል እግዚአብሔር ስም ሰላም እላለሁ። እግዚአብሔር አምላካችን ፈቅዶና ወዶ እቺን ጊዜና ሰዓት በቸርነቱ ስለሰጠን ሳይገባን በቸርነቱ ስሙ የተመሰገነ ይሁን። ሁላችንም በተለያየ ቦታ ሆናችሁ የምትመለከቱ የምታደምጡ በሙሉ ሰላማችሁ ይብዛ። እግዚአብሔር አምላክ ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። ሰላምና ፍቅሩን ያብዛልን። ዛሬ ደግሞ ያው ለመዳሰስ የምሞክረው እኔ ባገኘሁት መረጃ እኔ እንደሰበሰብኩት እንዳየሁት እንዳስተዋልኩት ያው ስለነዚህ አምስት አገልጋዮች ትንሽ ለማውራት ሞክራለሁ ማለት ነው። በተለይ በተለይ ትልቁ ነገር እግዚአብሔር አምላክ ያው ወደፊት የሚያስነሳቸው አገልጋዮች ጭምር ምን አይነት ተቋሙ እንደሚደርስባቸው ትንሽ ያሳያል ብዬ አስባለሁ እና እኛም ለመረዳት ብዙ እንዳንቸገር ይረዳል ብዬ አስባለሁ እና ይሄ የራሴ እይታ ነው እና ደግሞ እናንተ ምናልባት ልትጠቀሙበት ይችላላችሁ። ስለዚህ ማየት ይችላላችሁ እና ያው ርዕሱም ላይ ለማስቀመጥ እንደሞከርኩት በእኔ እይታ ቢያንስ ለእነዚህ ሰዎች ነው መረጃ ማግኘት የቻልኩት። ሌሎች የተገፉ ብዙ ሰዎች አሉ፣ ጭራሽ መረጃቸውን እንዳናገኝ የተደረጉ አሉ ብዬ አምናለሁ በእርግጥ እና ግን እነዚህ ግን በቀላሉ ኦንላይን ላይ ትንሽ እንኳን ቢሆን መረጃቸው ማግኘት የሚቻል ነው። ብዙ የታሰሩ አባቶች እንዳሉ ያው መረጃዎች አሉ፣ ግን ስለነሱ ደግሞ ያው ለማግኘት ይሄን ያህል በጣም ቀላል ነገር አይደለም እና እነዚህ ብቻ ተንገላቷል ለማለት ሳይሆን ቢያንስ በመረጃ እንኳን ደረጃ በቀላሉ ትንሽ መረጃ ለማግኘት የቀለለ ስለሆነ ነው እና እነዚህን አምስቱን የመረጥኩት ይሄ የራሴ እይታ ነው። ስለዚህ እናንተ ደግሞ የተሰማችሁን ሀሳብ ኮመንት ላይ ማስቀመጥ ትችላላችሁ እና በተለይ ያው መጀመር የምፈልገው አንደኛ ያው በኦርደር ለማስቀመጥ ሳይሆን ያው እንግዲህ አምስት ስለ አምስቱ ትንሽ ማውራት እፈልጋለሁ እና በተለይ በቅርቡ ነው እኔ መጀመሪያ ያው ስለ ባህታዊ ገብረ መስቀል ያው በተለይ መምህር ግርማና አባ ዮሐንስን የሚቃወሙ ሰዎች አይታችሁ ከሆነ በጣም ኮመንት ላይ የሚያስቀምጡ የነበረው ነገር ምንድነው ወይም የተለያዩ በብሎጋቸው ሲጽፉ እንደዚህ የሚባሉ አባት ነበሩ፣ ብዙ ሰው ይሰበስቡ ነበር፣ ያስተምሩ ነበሩ፣ ከዛ በኋላ አገቡ፣ ልጅ ወለዱ ተብሎ ያው በጣም ስማቸው ይጠፋ የነበሩ አባት ናቸው እና እኔ ደግሞ በሰዓቱ ስለኚህ አባት በአሁኑ ከቅርብ ጊዜ በኋላ ነው መረጃ ራሱ ማግኘት የጀመርኩት ዩቱብ ቻናላቸውን ራሱ ያገኙት እና ከራሳቸው አንደበት ምን እንደሆነ ምን እንደተፈጠረ የተረዳሁት ያደመጥኩት እና ብዙ ሰው ከምእመኑም እንደዚሁ ደግሞ ከተዋህዶ አባቶችም ጭምር ሳይቀር ብዙ ጥላቻ ይደርስባቸው የነበሩ አባት ናቸው፣ አገልጋይ ናቸው፣ አሁንም እያገለገሉ ነው እና እግዚአብሔር በእውነት ያስነሳቸው ሰዎች ትልቁ ተቃውሞ የሚደርሳቸው አንደኛ እዛው እግዚአብሔር ቤት ከሚያገለግሉ ሰዎች ነው እና ሁለተኛ ደግሞ ምእመኑ ምንድን ነው ያው ልክ እንደ ንፋስ መንፈስ ነው። እውነተኛ ያልተጨበጠ ወሬ ይዞ ነው የሚያወራ ያልሆነ ነገር እና በጣም በጣም ያሳፍራል። ስለ እሳቸው ሲወራ የነበሩ ብዙ ውሸቶች አሉ እና ሰው ዝም ብሎ ውሸት ለማውራት በጣም ነው የሚወደው እና በጣም ያሳዝናል። ግን ስማቸው በጣም ከጠፋ መካከል በስሜ የተጠላችሁ ትሆናላችሁ የሚሉ ትንቢት የተፈጸመላቸው ናቸው እኛ አባት እና ያልሆነ ስም ደግሞ የሚሰጣቸው እነዚህ ናቸው። በትክክል የሚያገለግሉትን ያው ቤተክርስቲያን ውስጥ የተቀመጡ ተክሎች አሉ፣ ቆብ አድርገው እውነተኛ አባቶች የሚመስሉ ግን እንደዚህ አይነት አባቶችን በጸጋ እግዚአብሔር ብዙ ሰው ሊጠቀምባቸው ብዙ ሰው መጥቀም የሚችሉ አባቶችን ደግሞ ያው መግፋት ይወዳሉ። እንደዚሁ ደግሞ ምእመኑ እውነቱን አይፈልግም፣ እኛም ላይ ያደረው እርኩስ መንፈስ ደግሞ አብሮ መቃወም ይወዳል። ስለዚህ ከእነዚህ አባቶች ጋር በመተባበር አብሮ መቃወም እንወዳለን ማለት ነው እና እኚህ አባት ትንሽም ቢሆን እንግዲህ ጥሩ መረጃ ይሰጣቸዋል ብዬ አስባለሁ። ምን ያህል እውነተኛ አገልጋዮች ምን አይነት ተቃውሞ እንደሚደርስባቸው ያስረዳል ብዬ አስባለሁ። በተለይ መናፍቃን ልብ ሊሉ ያስፈልጋል። በእነዚህ አባቶች ላይ በእነዚህ አገልጋዮች ላይ የደረሰ ስቃይ እና ፓስተሮቻቸው ኮምፔር ማድረግ አለባቸው። ፓስተሮቻቸው ሲንገላቱ አላየንም፣ ሲሰቃዩ አላየንም፣ ሲመቻቸው ሲደላቸው ነው ያየ ነው እና በስሙ የተጠላችሁ ትሆናላችሁ የሚለው ትንቢት አልተፈጸመባቸውም እነሱ ላይ እና ይሄ ነገር እንዴት ነው ልብ ሊሉት ያስፈልጋል ብዬ አስባለሁ እና ከእነዚህ አባት
ቁም ነገር ልትወስዱ ያስባሉ። ትምህርታቸውን ብትሰሙ መልካም ነው። ከዚህ በፊትም አውርቻለሁ፣ ጥሩ ጥሩ ትምህርት አላቸው። ስለዚህ መስማቱ ጠቃሚ ነው ብዬ አስባለሁ። እና ሌላው ደግሞ አባ ሳሙኤል ወልደ ሰማላማ የሚባሉ አባት አሉ። እኒሁ እንደዚሁ ተመሳሳይ ነው። ጠንቋይ ናቸው፣ ተሐድሶ ናቸው በመባል የተለያየ ያልሆነ ስም በመስጠት ስማቸው እንዲጠፋ የተደረጉ አባት ናቸው። እንደዚሁ ያው ሰው እየቀናባቸው፣ አባቶችም እየቀኑባቸው፣ ምዕመኑም ራሱ እኔ እንደውም መጀመሪያ በእኛ አባት ላይ ትምህርታቸው ስሙት ቪዲዮ ሲሰራ እንደውም የሆነ ልጅ ያው በትግረኛ ነው ግን እንጂ ተሐድሶ ናቸው ምናምን ብሎ ያልሆነ ነገር አጭበርባሪ ናቸው ምናምን ብሎ ያው ቪዲዮ ሰርቷል። እና የሚያሳየ ነገር ተቋሚ ይበዛባቸዋል እውነተኛ አገልጋዮች። እና ይሄ በቂ ማስረጃ ነው። እነዚህ ሰዎች እኚህ የእግዚአብሔር አገልጋዮች ላይ አባቶች ላይ የደረሰው ስቃይ ወደፊት እግዚአብሔር ለሚያስነሱ ሰዎች እኛ ትልቁ ነገር ምንድን ነው? በተለይ ምዕመን የሆንን እውነቱን መፈለግ አለብን። ዝም ብሎ ስለተወራ አንድ ነገር እውነት ነው ማለት አይደለም። እና በተለይ መጠራጠር አለብን። ብዙ ጊዜ እውነት ነው የሚሉት በእነዚህ አባቶች ላይ የሚወራው እውነት ነው የተባለው ነገር ውሸት ነው። ሳይሰርቁ ሰርቋል ነው የሚባሉት፣ ሳያባርሩ ያላደረጉት ነገር እንዳደረጉ እየተደረገ ነው የሚወራባቸው። እና ራሳችን እውነቱ መፈለግ አለብን። አለበለዚያ ዝም ብለን ከሚያሙት ጋር ዝም ብለን ማማቱ ተገቢ አይደለም ማለት ነው። እና እውነትን ደግሞ መመስከር አስፈላጊ ስለሆነ ተገቢ ነው። እና እኛ ራሳችን ጥረት ማድረግ አለብን እውነቱን ፈልገን። እንደዚህ ከተባለ ምን ያህል ይሄ የተባለው ነገር እውነት አለው ነው እንጂ መምህር ግርማ ሰርቋል ሲባሉ አዎ ሰርቋል ብሎ ማጨብጨብ ይሄ ተገቢ አይደለም። ራሳችን ማጣራት አለብን ማለት ነው። እና እኚህም አባት ያው እንግዲህ እንደዚህ ያልሆነ ስም እየተሰጣቸው ሲንገላቱ የነበሩ አባት ናቸው። ሌላው ደግሞ ያው እንግዲህ የምንሄደው ወደ አባታችን ወደ አባ ዮሐንስ። በተለይ ሰሞኑን በጣም በሚያሳዝን ሁኔታ ጥላቻው ምን ይሄ ቀረሽ የማይባል ነው፣ አባታችን ላይ እየደረሰ ያለው ጥላቻ ሁላቸው የምታውቁት ነው። እና ይሄ ምን የሚካድ ነገር አይደለም። ግን አባታችንም እንደዚሁ ጥሩ ማሳያ ማስተማሪያ ናቸው። ዝም ብለ ሌላ እነሱን የሚቃወም ሰው የጻፈውን አይተን መቃወም መሳደብ ሳይሆን ራሳችን ምን ያህል እውነት መፈለግ እንዳለብን ያስረዳናል። እንደዚህ አይነት አባቶች የሚወራው ወሬ ትክክለኛ ያልሆነ ወሬ ይወራል እና ራሳችን እውነቱን ፈልገን ማድመጥ እንዳለብን ነው። ምክንያቱም እግዚአብሔር የመረጣቸው ሰዎች ያው መንካት፣ እግዚአብሔርም ነቢያቴን አትንኩብኝ ይላል። ስለዚህ እነሱን መንካት ዋጋ ያስከፍላል። ስለዚህ ዋጋ ስለሚያስከፍል በጣም ጠንቃቆች መሆን አለብን። የሚወራ ወሬ ምን ያህል እውነት አለው እና የቤተ ክርስቲያን አገልጋዮች ነን እንኳን የሚሉ ሳይቀር ያልሆነ ወረቀት፣ ያልሆነ ደብዳቤ፣ ያልሆነ ማተም ይዘው ነው እውነት እንደሆነ የሚያወሩት እና ይሄ ደግሞ ትልቅ ማስረጃ ነው ማለት ነው። እና ለእኛ የራሳችን ጥረት ማድረግ አለብን ማለት ነው። ራሳችን ጥረት አድርገን ቆብ ያደረገ መነኩሴ አድርገው እነሱን እውነተኛ አባቶችን የሚቃወሙ እነሱን አይተን አዎ በቃ እውነትም አባ ዮሐንስ ትክክል አይደሉም አጭበርባሪ ናቸው ልንል አይገባም። ስለዚህ የራሳችን የቤት ስራ መስራት አለብን። የራሳችን ህሊና፣ አእምሮ፣ ጭንቅላት ተሰጥቶናል ማሰብ አለብን ማለት ነው። እና ወደ መምህር ግርማ ስንሄድ ወደ አባታችን መምህር ግርማ ሲታሰሩ አይተናል፣ ሲንገላቱ አይተናል፣ ብዙ ነገር ብዙ ስቃያቸውን አይተናል። እና አባታችን ላይም ሲደርስ የነበረው ነገር ተመሳሳይ ነገር ነው። የታሰሩበትን ምክንያት ያልሆነ ባላጠፉት እንዳጠፉ ተደርገው እና ብዙ ሰው በፊትም ጠንቋይ እንደሆኑ ከሱዳን መተት እየተባለ ይወራል። ሰው ያንን አምኖ ይቀበላል እና የተለያየ አባታችን ያልተባሉት ነገር የለም። ያን ሁሉ ወሬ ሰው ምዕመኑ ሲያጣራ እናይም አባቶቻችን፣ ብዙም አባቶች ደግሞ ይነቅፏቸዋል፣ በመንቀፍም አንደኛ ናቸው። እና ይሄ የሚያስረዳ ምንድን ነው? አሁንም ትልቅ የቤት ስራ ምዕመኑ በራሱ ያው የቤት ስራ መስራት አለብን ማለት ነው። ቆብ አድርጎ የሚቃወም ሰው ሁሉ እውነተኛ አይደለም። እና እውነተኛ አባቶች ደግሞ እኔ እንዳየሁት እንድትረዱት ትልቁ ተቃውሞ የሚደርሳቸው ከቤተ ክርስቲያን አገልጋዮች ነው። ትልቁ ተቃውሞ የሚደርስባቸው ምዕመኑ ደግሞ ያልሆነ ውሸት ይዞ በቃ ዝም ብሎ እሱ ማናፈስ ነው። እና እኛ ደግሞ ምዕመኖች ነን እና የእግዚአብሔር አገልጋዮች መነካት የለባቸውም። ሲሆን ከነሱ ጎን ልንቆም ይገባል። ምክንያቱም ለመልካም ዓላማ እስከሆነ ድረስ እግዚአብሔር ያስቀመጠልን ለእኛ ነው ያስቀመጠልን። ስለዚህ ልንጠቀምባቸው ደግሞ ያው ይገባልና ማለት ነው። እና መጠንቀቅ አለብን። የሚወራ ወሬ ምን ያህል እውነትነት አለው የሚለውን ነገር ለማሰብ ነው። እና ያው ሌላው ደግሞ ያው ስሙ ሲጠራ ብዙ ሰው በአሁን ሰዓት ያመዋል፣ ያበሳጨዋል። ንግስተ ነገስት ተማርያም ዘኢትዮጵያ እንግዲህ ያው ብዙ ሰው ሀሰተኛ ነች፣ ማና ነገሳት፣ በዚህ ወጣ በዚህ ገባ ብለው ያው ብዙ ሰው ያወራሉ። አረረም መረረም ያው እግዚአብሔር መርጧታል። ስለዚህ ሰው ምንም ማድረግ አይችልም። ግን እኔ የበለጠ በተለይ ስለ እሷ መዳት ለምን ትፈልጋለህ ብትሉኝ እነዚህ አባቶች ላይ የደረሰው ነገር ስላየው ስላስተዋልኩ እሷም ላይ
ተመሳሳይ ስራ ነው መስራት ነው እየተፈለገ እንደሆነ ነው የምረዳው እኔ የምረዳው ማለት ነው። እና እሷም መምህር ግርማን በደንብ የምትሰሙ ከሆነ ያው ትረዳላቸው እያስባለሁ። በተለይ የእርግማኑ ነገር አጨንጋፊ ኢትዮጵያውያን፣ አንደኛ አጨንጋፊ መልካም ነገር አጨንጋፊ መሆናችን በደንብ ነው የሚያስረዱት። እና ንግስተ ነገስት ተማርያም ላይ ተመሳሳይ ነገር ነው። ከቤተ ክርስቲያን አባት ነን ከሚሉ ሰዎች ጀምሮ እስከ ምዕመኑ ድረስ ያልሆነ ወሬ ይዘው ጠንቋይ ነች፣ ስትነቁል ሳያዩ ጠንቋይ ነች ያልሆነ ነገር ይቀበጣጥራሉ። እና ትልቁ ነገር እኔ በተለይ በጣም የሚያነደኝ ነገር ይሄ ነው። እና እነዚህ አባቶችን ድራሻቸውን ለማጥፋት ያው ሞክሯል፣ አልተሳካላቸውም። በእርግጥ ያው አንዳንዶችን ያባረሯቸው፣ የታሰሩ አሉ፣ የተደበቁ አሉ፣ እንደዚሁ ከመንገድ ያሰቷቸው አሉ። ግን እነዚህ ላይ ያው መንካት አልቻሉም ምንም ጥረት ቢያደርጉም። እና ለዛ ነው በተለይ ንግስተ ነገስተ ማርያም ላይ ደግሞ አሁን ሁሉ ሰው ይወርድባታል በየፌስቡኩ። ያው እንደዛር ብዙ ሰው ያጓራል፣ ትክክለኛ አይደለችም፣ እንዲህ ነች፣ እንዲህ አይደለች። ግን ያው እውነቱን ለመፈለግ ብዙ ሰው ጥረት አያደርግም። አንዱ ያወራውን ሌላው ደግሞ ያስተጋባል። ጠንቋይ ነች ሲል ያው ጠንቋይ ነች ይላል፣ ተሐድሶ ነች ሲባል አዎ ተሐድሶ ነች ይችላል። ግን እየሆነ እያለው ነገር ያለው ምንድን ነው? አንደኛ ያው ተሐድሶ የኢትዮጵያ ኦርቶዶክስ ሃይማኖታችንን ማዳከም ነው። ሁለተኛ ደግሞ እኛ እንዳንጠቀምባቸው ነው። በቃ እግዚአብሔር የመረጣቸው አገልጋዮች እንዳንጠቀምባቸው መምህር ግርማ ይነግሩናል፣ አባ ዮሐንስ ይነግሩናል፣ ንግስተ ነገስተ ማርያም የምትደጋግመው ነገር ነው። እሱም እንዳንድን ይፈለጋል የሚባሉ ነገር ይሄ እውነት ነው፣ ልታምኑት ይገባል። ብዙ አባቶች እንድንድን አይፈልጉም፣ እንድንድን እንድንለወጥ አይፈልጉም። ደግሞም እኮ ይናገራል እኮ መጽሐፍ ቅዱስ ላይ እኮ ብዙዎቹ ሰባኪዎች ጫን ብለው አይሰብኩትም እንጂ ወይ አትገቡ ወይ አታስገቡ የተባሉ እኮ ለቤተ ክርስቲያን አባቶች ለአገልጋዮች ነው አይደለ እንዴ? ወይ እነሱ አይገቡ ወይ ሰው አያስገቡ እንቅፋት የሆኑት አሉ። እና ብዙ እንቅፋቶች ተኩሎዎች አሉ። እና እነዚህ ደግሞ ትልቁ ተቃዋሚ ናቸው። እውነተኛ እግዚአብሔር ሰው ባስነሳ ጊዜ አንደኛ ቁጥር አንድ ተቃዋሚ እነዚህ፣ ከዛ ደግሞ ምዕመኑ ያልሆነ ወሬ ይዞ ያው ማባዛት ይጀምራል። እና በተለይ ደግሞ እሷ ትልቅ አስተማሪዎች ብዬ አስባሉ። አገልግሎት ከጀመረች ቅርብ አመታቶች ናቸው። እና እሷ ላይ የሚደርሱት ጥላቻዎች፣ የተለያዩ ነገሮች ወደፊት እግዚአብሔር ለኢትዮጵያውያን ለሚያስነሳው የእግዚአብሔር ሰው ጥሩ ማስተማሪያዎች ናቸው ብዬ አስባሉ። የሚደርስባቸው ጥላቻ ነገር ሁሉ ስናጤ ነው እውነተኛ አገልጋዮች በእውነትም ይጠላሉ፣ ይሰደባሉ፣ ይታሰራሉ፣ ይንገላታሉ። እና እኛ ደግሞ የራሳችንን መረጃ ልንሰበስብ ይገባል። ዝም ብለን ውሸት ከሚያወራ ጋር አብረን ማውራት የለብንም ነው። እና እነዚህን አምስት ነው ትንሽ ለመዳሰስ የፈለግኩት። እና ወደፊት በተለይ ወደፊት እግዚአብሔር ለሚያስነሳልን ነገር እኔ በጣም የሚገርመኝ ነገር ምንድን ነው ብትሉኝ፣ የቀደሙ አባቶቻችን ብዙ ድንቅ ስራዎች ሰርተዋል። ክንፍ የተሰጣቸው ጸጋ፣ ብዙ ጸጋ የሰጣቸው ፀሐይ ማቆም ደረጃ የደረሱ አባቶች አሉ። እነሱ ግን ስለሞቱ አይቃወማቸው፣ ስለሞቱ ነው። ከኛ ጋር ስለሌሉ ልክ ነው፣ በመንፈስ አሉ፣ ጸሎታቸው ይረዳናል። ግን በስጋ ስለማያገኟቸው ነው እንጂ በስጋ ቢያገኟቸው ኖሮ አንደኛ የአቡነ ተክለ ሃይማኖትን ክንፍ ለመቁረጥ የሚንጠራሩ እዛው ቤተክርስቲያን ያሉ አገልጋዮች ናቸው። እና አሁን ግን ስለማያገኟቸው ያው መልካሙ ነገር ያወራሉ። እና አሁን ግን ደግሞ ሲሰራ ሁሉ ነገር ምንድን ነው? ሐሰተኛ ነቢያት፣ ሐሰተኛ ነቢያት፣ ሐሰተኛ ነቢያት። በቃ እውነተኛውን እንኳን መለየት አይችሉም። እና እነዚህ ተኩላዎች፣ ነቀጦች እውነቱን እንኳ አይታያቸውም። በጣም ያሳዝናል። እና ልብን ልል ይገባል ማለት ነው። ቆብ ያደረገው ሁሉ እውነተኛ አባት አይደለም። በቃ እና ምእመን ደግሞ ስንሆን የእግዚአብሔር አገልጋዮች መንካት ተገቢ አይደለም። ስለዚህ እውነቱን ለይተን ማወቅ አለብን። ዝም ብለን ከመሬት ተነስተን መሳደብ ሳይሆን እውነት ይሄ ሰው እግዚአብሔር የእግዚአብሔር አገልጋይ ነው ወይ የሚለውን የቤት ስራ የራሳችን መስራት አለብን። ምክንያቱም የእግዚአብሔር አገልጋይ አልሉም ብለን ተሳድበን ምን ብለን ከዛ በኋላ ደግሞ ያለው ነገር ውስጥ ያው እንዳንገባ መጠንቀቅ ይኖርብናል ብዬ አስባለሁ። እና ይችን ብቻ ሳቢ እችን ሀሳብ ለማካፈል ነበር። ስላዳመጣችሁኝ በሉ እግዚአብሔር ስም አመሰግናለሁ። ሰላም እግዚአብሔር አይለያችሁ። በዚህ ቻናል የተለያዩ መንፈሳዊ ሀሳቦችን እንወያያለን። በዚህ ቪዲዮ ላይ ያላችሁን ሀሳብ ኮመንት ላይ አስቀምጡልኝ፣ እኔም አየዋለሁ ማለት ነው። ጥያቄ ካላችሁ እንደዚሁ ኮመንት ላይ መጻፍ ይቻላል። እንደዚሁ በፌስቡክ ደግሞ ፔጅ አለ፣ ወልደ ገብርኤል ቅዱስ አባ በሚል በሱም ላይ መላክ ትችላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። ሰብስክራይብ በማድረግ ይህን ቻናል ሰፖርት ለምታደርጉ ሁሉ እግዚአብሔር ይስጥልኝ። በድጋሚ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።